سلام دانا سلين كرات ناك بران تملك هاتو تشاتشن يا لاتون يا كتر بالي وقتها وزي ناك فليك زاتشن نو يزن كربنال باك دميام وانا وانا زين اوتشم يا بغاون ورات كنسيت يا ويم يا اسرائيل هزب توكاي مكربيت بتنا انتنا ولات اسراون اند جمرة بتو قماتشن يا ميتاوس نو مشت لايم اربا يا كنسيت عبالات ب قرب الله تشوتي يا كي مسارات تاكلاي منستر بتسات تفبت ويت تكيدو نبر በሰማርያ ቀበሌ ሽብር ፈጠራ ድርጊት ለመፈጸም ሙከራም ተደርጎ ነበር። የኢትዮጵያ ህዳን ብቻ የሳንባ በሽታ ክትባት መከተብ አነጋጋሪ ሆኗል ለሚሉት ናቸው። በዚህ ዙሪያም ለነዋይ ባልደረባይ ፋሲል መስመር ላይ ገኛል። ተናስልኝ ፋሲል። ተናስልኝ አይቾ እንደምን ላል? አንተ አልተከተብክ ማደል? በተለይ ትላንትና ተኩረት ያደረገን የነበረ ወፈቻው ስነፋቶ ማስመልከት ከዛም አልፎ ተርፎ ትላንት ለየት ያለ ሁኔታ ነበር። የአሜሪካ ኮንግረስ ወይ ቤታችንኛው ምክር ቤት አፈ ጉባኤ ኬቪን መካርቲ ወደ እስራኤል በመጣታቸውና በክኔሴት ተገኝተው ንግግር ማድረጋቸው ልዩ ስነስርዓት ስለነበር በዚህ ላይ ነበር ተኩረት ያደረግነው። እና በአጠቃላይ ሁኔታም ተዋይተን ነበር። ግን ወደ ምሽት ላይ ሌላ ተጨማሪ ውይይት ተካሂዶ ነበር ወይም ምላተ ጉባኤ ሰብስቦ ነበር። በአገሪቱ የፓርላማ ወይም የስቶካዎች ምክር ቤት ወይም የክነሴት ህግ መሰረት 40 የክነሴት አባላት ፈርመው ጠቅላይ ሚኒስትሩ በውይይቱ ላይ እንዲገኙ የሚል ሀሳብ ካቀረቡ ውይይት ይካሄዳል። ጠቅላይ ሚኒስትሩ እዛው ምላተ ጉባኤ ውስጥ ግዴታ መቀመጥ አለባቸው። በዚህም ሰፋ ያለ ውይይት ተደርጎ ነበር። እርግጥ የተቀናቃኝ ፓርቲዎች የጠቅላይ ሚኒስትሩን እንቅስቃሴ የጠቅላይ ሚኒስትሩን የፖለቲካ ሂደት የጠቅላይ ሚኒስትሩን የኢኮኖሚ እቅድ የጠቅላይ ሚኒስትሩን የመከላከያ እቅድ የመሳሰሉት በከፍተኛ ሁኔታ ተችተዋል። ጠቅላይ ሚኒስትሩም እንደ ተቀናቃኝ ፓርቲ መሪዎች ላደረጓቸው ንግግሮች ወይም ተወካዮች ላደረጓቸው ንግግሮች እሳቸውም ከወንበራቸው ተነስተው የተለመደውን ተቀናቃኝ ፓርቲዎችን የሚያስቆጡ ወደኋላ እንዲያስቡ የሚያደርጉ ንግግሮችን አድርገዋል። በተለይ ተኩረት ያደረጉት ያው የማሻሻያውን ህግ በማስመልከት ነው። በተቻለ መጠን በመግባባት ያው ድርድር በፕሬዝደንቱ ቤተ መንግስት እየተካሄደ ነው። በመግባባት ያለውን የተፈጠረውን አለመግባባት ለመፍታት እንደሚጥሩ ገልጸዋል። እንደው ከዚህ በተጨማሪም በጠቅላይ ሚኒስትሩና በተቀናቃኝ ፓርቲዎች መሪ ያለ ፒድ መካከለም ትንሽ የመወቃቀስም በለው ሁኔታም ነበር። ጠቅላይ ሚኒስትሩ እናንተ በተለይ በህግ ማሻሻያውን ዙሪያ በፕሬዝዳንቱ ቤት በሚደረገው ድርድር ላይ ምናመጣውን ሐሳብ ሙሉ እናንተ አትፈልጉም አትቀበሉም ለምን ሁሉ ነገር ተጣጣጥሉት ውድቅ ታደርጉታላችሁ? ምንድነው የምትፈልጉት ብሎ ስጠይቁ ያየር ላፒድም ወጀመራቸው እንደ እንዳለ ህግ ማሻሻያ የምትዩትን ተቀላችሁ ታሉና ህዝቡን አንዳድርጉት የሚል ነገር ላይ ተነጋግረው ሁለት አበልካከት አለ። ግን ጠቅላይ ሚኒስትሩ ያው ተደጋግሞ በቀረበው ጥያቄ መሰረት በተለይም በኻኔ መምላክት የተሰኘው በኒጋልጽ ይመሩት ፓሮቲ በቀረበው ጥያቄ መሰረት እዚህ ድርድር ውስጥ ገብተዋል። ለየት ባለ ሁኔታ እንግዲህ የህዝቡ ተወካይ የሚባለው ክኔሴት ወይም የህዝብ ተወካዮች ምክር ቤት ነው ጉዳዩን አጀንዳውን ከዛ በማውጣት በፕሬዝደንቱ ቤተ መንግስትም እንዲካሄድ አድርገዋል። እንግዲህ ይሄንን ተቀናቃኝ ፓርቲዎችን ፍላጎት በመጠኑ ለማርካት ብሎ ነው። ነገር ግን በአሁኑ ወቅት ሁላችንም እንደምናውቀው ሰላማዊ ሰልፎቹ ተቀጠሉ ነው። ከዛ ማልፎ ተርፎ የቀኝ ክንፍ ፓርቲዎችም በበኩላቸው ሰላማዊ ሰልፍ እያደረጉ ነው። ያይር ለፒት ያው በየቀኑ ነው ትችታቸው ነው ያሰሙት። አሁን ግን የተለያዩ ግምታዊ ጥናቶች ስለሚደረጉ በየሳምንቱ በግምታዊ ጥናቶቹም በህዝቡ ዘንድ ያላቸው ተወዳጅነትና ተፈላጊነት እየቀነሰና እየመነመነ በመምጣቱ ምክንያት የግዴታ አማራጮችን ይፈልጋሉ። ምናልባት እንደሚባለው ከሆነ ይህንን የመሰለ አክራሪ ቃላት የሚሰርዙት በቅርቡ ድርድሩን አቋርጠው አይ ድርድሩ ጥሩ ውጤት አያመጣም ብለው ለመውጣት ፈልገው ነው የሚሉ ማመለካከቶች አሉ።
እና ይሄ የተለመደ ነገር ነው አዲስ ነገር አይደለም በሁለቱ በተከናቃኝና በጥምሩ መንግስት መካከል ያው ፍትጊያ መደረጉ እንግዲህ ወደ ድርድሩ ምን ድርድሩ እየተካሄደ ነው ምን ደረጃ ላይ እንዳለ እስካሁን ድረስ ግልጽ አይደለም ግን ከዚህ በተለየ ሁኔታ ለምሳሌም በትላንትና ሁለት ታስተውሳለህ በክኔሴት ወይም በህዝብ ተወካዮች ምክር ቤት በአዲስ ገቢዎች ጉዳይ ንዑስ ኮሚቴ ኢትዮጵያ የቀሩትን ወገኖቻችን በማስመልከት ውይይት ተካሂዶ ነበር እና በዛም ወቅት ከመስራችን አብራክ የወጡት ከመኻኔ መምላክቲ ፓርቲ የቀድሞዋ የአዲስ ገቢዎች ጉዳይ ሚኒስትር ትሪና ታምኑ ሸቴ እንዲሁም ከሊኩር ፓርቲ ዶክተር ጸጋ ፈንታሁን ተሳትፈው ነበር ሌሎችም የክኔሴት አባላት ሰፋ ያለ ውይይት ነበር በሚገባ ከሀ እስከ ፈ ድረስ ውይይቱንም በሚገባ ተከታትያለሁ አይቻለሁ ወይዘሮ ፍኒና ታምኑ ሸቴ የቀድሞዋ የአዲስ ገቢዎች ጉዳይ ሚኒስትር በዛ ስብሰባ ላይ የተናገሩት ንግግር ትንሽ ጨመረ በማድረግም በዚህ ምልአተ ጉባኤ ምልአተ ጉባኤውን ማለትም ይህን የአርባ ፊርማዎችን በመጠቀም ተመሳሳይ ንግግር አድርገዋል ከዛም በኋላ በሰጡት መግለጫ ለምሳሌ ያህል ብዙ ፕሮግራሞችና አቅሎችን የነደፍኳቸውን አዲሱ የአዲስ ገቢዎች ጉዳይ ሚኒስትር ሰርዘውታል ብለው ነበር እና ይህን በማስመልከትም ሚኒስትሩ መጥተው ተወያይተዋል ከኔ ጋርና በተቻለ መጠን በአዲሱ በጀትም ይህንን መልሽ አስገባዋሉ የሚል አመለካከት ሰንዝረዋል ግን እስካሁን ድረስ ሚኒስትሩ አዲስ የወገኖቻችንን ጉዳይ በማስመልከት ምንም በቂ የሆነ መልስ የሰጡት የለም ባጀት ይመደብለታል ብለህ ታስባለህ አልሰማሁም ባጀት ይመደብለታል ብለህም ታስባለህ የምኑ ለአዲስ ገቢዎች እንግዲህ በጣም አደገኛ ሁኔታ ላይ ነው ያለነው እንግዲህ በጀቱ አሁን በቂ ኦኬ በጀቱ አሁን የመጀመሪያው በጀቱ አሁን የካቢኔውን ብዙ አንድም ጻግንቶ ነው አሁን ወደ ክኔሴት የቀረበው እንግዲህ አሁን በክኔሴት ውስጥ ወይም በህዝብ ተወካዮች ምክር ቤት ውስጥ ከሁለተኛውና ሶስተኛው ድምጽ መስጠት ስነ ስርዓት በፊት የሚደረገው ትግል ወሳኝ ነው አሁን እኔ ይሆናል ማለት አልችልም ወሳኝ ነው እንደሚመስለኝ ከሆነ የአዲስ ገቢዎች ጉዳይ ሚኒስትር ደጋግሞ የተናገሩት ነገር ነው ይሄንን የኢትዮጵያ የቀሩትን ወገኖች በማስመልከት እንደሳቸው አመለካከት ይሁዳውያን አይደለም የሚል አመለካከት ነው ያላቸው ስለዚህ ይህ ነገር እንዲፋጠን ግፊት የሚያደርጉ መስሎ አይታይም በአንጻሩ በትላንትና ሁለት ታስታውሳለህ በንዑስ ኮሚቴው በአዲስ ገቢዎች ንዑስ ኮሚቴ ከፍተኛ ግፊት ተደርጎባቸዋል በወይዘሮ ፍኒናም እንዲሁም በዶክተር ጸጋም በኩል በአጠቃላይ በኮሚቴው ሊቀመንበርም በኩል በቦታው የነበሩት ወገኖቻቸው ኢትዮጵያ የቀሩትም ሁሉ ከፍተኛ ግፊት አድርገውባቸዋል ከዛም በኋላ ማጠቃለያ ላይ የኮሚቴው መግለጫ አውጥቷል በመግለጫውም በጀት መመደብ አለበት ብሎ በጥብቅ ጠይቋል እሺ ኦኬ ፋስ ወደ ምቀጥል ግልጽ ነው ወደ ምቀጥለው ጥያቄ ሳልፍ የሳምባን በሽታ በተመለከተ የሚሰጠው ክትባት አነጋጋሪ ሆኗል በጣም እንደው በጣም ምን ያስተውሰኛል መሰለ ፋሲል ክትባት ስትል አሁን በመግቢያህም ላይ ብለዋል የሚሰጠው ክትባት ለኢትዮጵያኖች ብቻ ኢትዮጵያውያን ተለይቶ የሚሰጠው ምን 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 ያስተውሰኝ ነገር አለ መሰለ ደማችን ኖ ኖ ከዛ ደረጃ ለመድረስ የለብንም ሁኔታው በአጠቃላይ ሁኔታ በህክምና መልክ ስንመለከተው በአለም ላይ 60 አገሮች አሉ እኮ ይሄ ሳምባ በሽታ ያለባቸው አገሮች እና ከዛ የሚመጡት ሁለት አገሮች ከዛ የሚመጡት በሽታው እንዳያስተላልፍ ሳምባ በሽታ የሚተላለፍ ነው አዎ በሽታውን እንዳያስተላልፉት የግዴታ መከተብ አለባቸው ነገር ግን ጥያቄው ሁለት አይነት ጥያቄ አለ አይቼው አንደኛ ከቀድሞዋ ሶቪየት ህብረት የሚመጡት አዲስ ገቢዎች ማለትም ቀድሞዋ ሶቪየት ህብረት ውስጥ በሩሲያ በዩክሬን በሌሎች ቦታዎች ይህ የሳምባ በሽታ አለ ስለዚህ ለምንድን ነው እሱም አይከተቡት እኮ ይሄ ጥያቄ ነው እና ለዚህም ነው ኮኔ ወደ ደማችን የተደፋው ወደ 95 ያሳስበኛል ማለት አሁን መልሰን ስንመለከት አይቼው ከዚህ በተጨማሪም ደግሞ ሌላው ጥያቄ ደግሞ እዚህ የሚወለዱት ልጆች ጉዳይ ሌላው እንበል እኛ ኢትዮጵያ ተወልደን የመጣ ነው እንበል
እዚህ የሚወለዱትም ከኢትዮጵያውያን ከተወለዱ ወይም አንዱ ቤተሰባቸው ማለት አንዱ ወላጃቸው አባትም ሆነ እናት ትውልድ ኢትዮጵያዊ ከሆነ ግዴታ መከተብ አለባቸው። ይህ ሁኔታ ተጋልጧል በህግና ፍትህ ሚኒስቴር አማካኝነት። የጤና ጥበቃ ሚኒስትር መልስ ሰጥቷል። ምን ይላል መልሱ? አጥጋቢ ነው? እንደኔ ነው በፍጹም በፍጹም አጥጋቢ አይደለም። እነሱ የሚሉት የኢትዮጵያ ትውልድ ኢትዮጵያ ብቻ አይደሉም፣ ህንዶችም የህንድ ይሁዳውያንም ይደረጋሉ። ወዴት ነው የምትወጡት? እኮ ያው አንድ አይነት ህዝብ ነው ህንድና ኢትዮጵያ። ምን ለየው? እምነት ነው ዘሩ የተደበላለቀ ነው የሚባለው በታሪክ 1200 ዓመት በኋላ ወደ ኋላ ስንመለስ እንደው የመቆቆ ያስጨርሰኝ ህንድ የመን የመሳሰሉት ብዙዎቹ የተደበላለቁ ናቸው ነው የሚባለው። አንድ ለምንድን ነው ስለ ሩሲያኖች አላነሱም? አንድም ነገር አላነሱም። ሰጡት መግለጫ ኢትዮጵያኖች ብቻ አይደሉም ህንዶችም ይህን ክትባት ይወስዳሉ። ከዚህ በተጨማሪም ኮሚቴ አቋቁመን ነበር ፕሮፌሰር ግሩቶ የሚባሉት ምክትሏና ስራ አስኪያጅ እሳቸው እንደውም እንደሚባሉ ከሆነ ይቅር ብለው ነበር አቋቁመን ነበር እሳቸው አስተላልፉትን ውሳኔም አንቀበልም ብለዋል። እኛ በበኩላችን ይህ ሁኔታ የተጋለጠው በዋይኔት ነው። እኛ በበኩላችን ተጨማሪ መረጃዎችን ለማግኘት እንደውም የፓርላማ ወይም የህዝብ ተወካዮች ምክር ቤት አባላትን በዚህ ጉዳይም ለማነጋገር ጥረት በማድረግ ላይ ነን። እንደው ሌላ ማናቀው ነገር ስን ተደበቀ በእኛ ላይ የሚደረግ ነገር አለ ብለን እንድንጠረጥር አያደርግም። እዚህ አይነት ውስጥ ባታስገባኝ ጥሩ ሳናስ ምናቀው ብንናገር ነው የሚሻለው አይደል? እሺ ፋሲል ለሰጠህን ማብራሪያ እናመሰግናለን። እንግዲህ ከሰዓት በኋላው ማት በምሽቱ ፕሮግራማችን ደግሞ ሌሎች ርዕሶች አሉ። አሁን ተውያን ቤት ተጨማሪ ማብራሪያ ለመጠቆም ፈልገው አይቸው ተጨማሪ ማብራሪያ ይዘን እንቀርባለን። ይህ በማስመልከትም በፌስቡክ ገጻችን በዩቱብ ገጻችን ከምሽቱ ወቅታዊ ዜና ክፍለ ጊዜ በፊት አስተያየቶችን እንሰነዝራለን። ይጠባበቁ ተመልካቾቻችን። አመሰግናለን ፋሲል። እኔም አመሰግናለሁ። ወደ ሌላ ቀሪ ዜናዎቻችን ስናልፍ በእስር ላይ የነበረ የጂሃድ እስላሚ ሽብርተኛ ድርጅት አባል መሞቱ በፍልስጤማውያን ዘንድ በከፍተኛ ሁኔታ ቁጣን አስከትሏል። ፕሬዚዳንት ኢትሃቅ ሄርሶግ በእንግሊዝ አዲስ ንጉስ ቻርልስ 3ኛው የንግስና ስነ ስርዓት ለመሳተፍ ወደ ለንደን ይጓዛሉ ተብሎ ይጠበቃል። አሽዱድ ከተማ ውስጥ 4 የሞልዶቫ አገር ዜጎች ባለ ያለ አግባብ የግብረ ስጋ ግንኙነት በመጠርጠራቸው በቁጥጥር ስር ውለዋል። በአሜሪካ ስንመጣ በአሜሪካ በኢሊኖይ ክፍለ ሀገር አውሎ ንፋስ ያስነሳው አሸዋ የ6 ሰዎችን ህይወት እንዳጠፋ ተገለጸ። አሁንም ዞን አሜሪካን ያለው ከአለፉት ዲሰምበር 2022 ዓመተ ምህረት ጀምሮ በዩክሬንና በሩሲያ በሚደረጉ ጦርነቶች በ4 ወር ብቻ 20,000 የሩሲያ ወታደሮች መሞታቸውን አሜሪካ አስታወቀች የሚሉት ናቸው። ክሩአትና ክሩአንት ተመልካቾቻችን የቀትር ቢሆነ ወቅተው ዜና ክፍል ጊዜያችን እስካሁን ነበር። እንግዲህ እንደተለመደው በፌስቡክ በዩቲዩብ እና በኢንተርኔት ድረገጻችን ሌሎች ቀሪ የተለያዩ ዜናዎችና ዝግጅቶቻችን እንድትከታተሉ እንጋብዛለን። በድጋሜ በምሽቱ ወቅተው ዜና ክፍል ጊዜ እንገናኛለን። እስከዛ ግን መልካም ቀን።